አውድ የሚሰጠው ሪዮተ ዓለማዊ አወቃቀሩ ሽሜ ባለው መልኩ የሚሰጣቸው ነገሮች ምንድናቸው? የሚቻሉና የማይቻሉት ነገሮች ምንድናቸው? የሚለውን ነገር መገንዘብ ነው ወሳኙ ነገር። ሰዎች የወሰዱትን ያደረጉትን እርምጃ ላይ ፍርድ ከመስጠት ይልቅ ግንዛቤው አሁን ላለንበት የሴቶች ጥያቄ፣ ሴቶች ምን አይነት እርምጃ መራመድ ይኖርባቸዋል የሚለውን ነገር ለመገንዘብ የበለጠ ይረዳናል እያልሽ መስለኛል አይደለ ነፃነት? ኦኬ ሽሜ፣ እዚህ ላይ የምጨምረው ነገር አለ? አዲስ የምጨምረው ነገር አይኖርም፣ ግን አንድ ማለት የምፈልገው ባለፈው ቅድም የተጠቀሰው ይሄ አዲሱ ኢትዮጵያዊነት ራሱ አዲሱ ኢትዮጵያዊነት ነው የሚለው አዲሲቷ ኢትዮጵያዊነት የሚለው አይመስለኝም። አዲሱ ኢትዮጵያዊነት የሚለው ላይ ቅድም ታማኝ የሆነ ማህበረሰብ፣ ታማኝ የሆነ ወንድና ታማኝ የሆነ ሴት መፍጠር፣ ታማኝነቱም ለስርዓቱ ነው ማለት በተለይ ደግሞ ታማኝ ለንጉሱ፣ ለምሳሌ በቀዳማዊ ኃይለ ሥላሴ ዘመን ስለሆነ የምናወራው ለንጉሱ ታማኝ የሆነ ማህበረሰብን ወንድም ሴት ማህበረሰብ መፍጠር መሰረት አድርጎ የተነሳ የሀገር ግንባታ ፕሮጀክት ነበረ የሚለው ቃልችን ከጠላትን በፊት ሙከራዎች እናያለን። ከጠላትን በኋላ የነበረው ዘመን በስፋት የሄደበት ነው። ያው የኢትዮጵያ ነገስታት ወይም የኢትዮጵያ መሪዎች ከዛም በኋላ ያሉት ሞጋች የሆነ ማህበረሰብ፣ ክሪቲካል የሆነ ማህበረሰብ መፍጠር አልነበረም አላማቸው እና ኦቢዲየንት የሆነው ታማኝ የሆነው ማህበረሰብ ከወንድም ከሴትም እንዲፈጠር ነበር የሚፈለገው የሚለውን እኔም ትክክል ነው እዛ ነበረ ሀሳቡ የነበረው። ግን አሁንም ቅድም ያልኩትን ለመድገም ካልሆነ በስተቀር ይሄ ወደ አደባባይ የማምጣቱ ሂደት ሴቷንም ለምሳሌ በትምህርት ቤት በኩል የማምጣት ሂደት፣ ወደ አደባባይ ወደ ፓብሊክ ስፊር ወደምንለው የማምጣቱ ሂደት እንዳለ ሆኖ ከጠላትም በፊት ከጠላትም በኋላ በስፋት ሄደውበታል። እንዳለ ሆኖ ምናልባት አስዩም የምናደርገው አይደለም፣ ግን ይሄ ወደ አደባባይ የማምጣት ሂደት በራሱ መንገድ የሚፈጥረው ወይም ደግሞ የሚያጠነክረው ልዩነት አለ በወንድና በሴቷ መሀል። ቅድምም ብላችሁታል፣ ለሴቷም ለወንዱም የተሰጠው ቦታ አለ። ለሴቶች የተቋቋመው የመጀመሪያ ትምህርት ቤት የመነን ትምህርት ቤት መነን የሚለውን ንግስት መነን አድረግ ማለት የንጉሱ ባል ስለነበር እና ትምህርት ቤቱ ራሱ እና ሌሎች በሴቶች የተዘጋጁ ትምህርት ቤቶች አሉ እና አይ ቲንክ ከሌላው ዓለም ጋር ያለውንም አይነት ሴቶች የነበረውን ሂደት ስናይ በተለይ ደግሞ ከቅድመ ወረራ ከቅድመ ቅኝ ግዛት በኋላ የነበረው የሀገር ግንባታ ላይ ሴቶች ቁልፍ ቦታ ይዘው ነው የሚወጡት። አንዳንድ ቦታ ላይ ሴቶቹ መጠበቅ ያለባቸው ለምሳሌ አንደኛው ትልቁ ክርክር በሴቶች ምክንያቱ ሴቶች የኔሽኑ ወይም የሀገር ማንነት መገለጫ ኢምቦድመንት ተደርገው ነው የሚቀርጿቸው እና የሴቷን ሴክሹዋሊቲ ሊሆን ይችላል ቦዲ ሪፕሮዳክቲቭ አቅም የሴትነትን መልክ ይዞ ነው እንዲቀረጽ የሚፈለገው ሀገር እና መጠበቅ ያለባት ከማንኛውም ነገር ክልከላ መከልከል እንዳትጠቃ እንዳትለወጥ ራሷን ኦተንቲክ ሆና ኦተንቲክ የሚለው ሀሳብ ይዛ እንድጠብቅ እንድትቀጥል ነበር የሚፈለገው እና እንደዛ የምትቀረጽ እንደዛ የምትታይ ሴት ትግል በተለይ ወንዶቹ ናቸው ይህንን ነገር ራሱን ጠብቃት የሚሉት ወንዶች እኮ ናቸው። ብዙ ቦታ ላይ ስለ ሴቷ አውተንቲሲቲ የሀገር ምልክት ተደርጋ ስለመቀረጽ ትልቁ ክርክር የሚካሄደው ሴቶቹን አስወጥቶ ወንዶቹ ናቸው
በቅኝ ግዛት ጊዜ እንደውም በነጭ ወንዶችና በተገዙ ጥቁር ወንዶች መሀል በሴቶቹ ላይ ነበር የሚከራከሩት፣ አንዳንዴ የሚተባበሩት። እና እኛም ሀገር ላይ ፖሊሲዎቹ ሲወጡ አይንክ በሴቶቹ ላይ ወንዶቹ ይተባበራሉ ብዬ አስባለሁ። ምክንያቱም የሴቷን ወደ አደባባይ የማብቃት ነገር እንዳለ ሁሉ ግን አይንክ ስትራክቸር የሀይል አሰላለፉ ምንድነው፣ ሴቶቹ ያንን ማለፍ የሌለባቸው አጥር አለ ማለት። በሀገር ግንባታ ሊሳተፉ ይችላሉ፣ አደባባይ ላይ ሊወጡ ይችላሉ። ግን እኩል ያልሆነ እኩልነት ነው እየተሰራ ያለው ብዬ ነው የማስበው። የነበረው ርዕዮተ ዓለሙም የሚፈቅደው ስራውም ራሱ መዋቅሩም የተዘረጋ መዋቅርም ያንን ነበር የሚሰራው ብዬ አስባለሁ። እኩል ያልሆነ እኩልነት ብዬ ነው የማስበው። እዚህ ጋር አንድ ጥያቄ ልጠይቃችሁ ፈልጋለሁ። አሁን ሽመልስ ያነሳው ጉዳይ ጋር በደንብ የተያያዘ ይመስለኛል። ምንም እንኳ ሴቶች እንዲህ አይነት ሚና ይኖራቸው ብሎ ሀገረ መንግስቱ ቢፈልግም ፍላጎት ቢኖረውም፣ በዛ ዘመን ደግሞ አሁን በምንለው ዘመን ደግሞ በጣም ብዙ ማህበረሰባዊና ባህላዊ ለውጦች በስፋት የተካሄዱበት ዘመን ነው። በዚህም የተነሳ ብዙ ሴቶች በአደባባይ ያላቸው ማንነት ፐብሊክ ፐርሶና ብለን በእንግሊዘኛ የምንጠራው ራሳቸውን ኮምፖርት የሚያደርጉበት መንገድ፣ ለምሳሌ አለባበሳቸው፣ ዘያቸው በጣም የተለወጠበት ዘመን ነው አይደለም? ያ ዘመን ያ ነገር በሴቶች ጥያቄ ይዘት ላይ የነበረው ተጽዕኖ ምንድን ነው ብሎ መጠየቅ በጣም አስፈላጊ ይመስለኛል አይደለም? አሁን ለምሳሌ ሁላችሁም እንደምታውቁት በተለይ በ1950ዎቹ መጨረሻዎች ላይ የሴቶች አለባበስ እጅግ በጣም ተቀይሯል። በከተማ ቅድም ነፃነት ያመጣችው ማሳሰቢያ በጣም አስፈላጊ ነው። በከተማ ብዙ ለውጦች ተካሂደዋል፣ ማህበራዊና ባህላዊ የሆኑ ለውጦች ተካሂደዋል። እና የሴቶች አለባበስ ለምሳሌ ሚኒስከርት በጣም ብዙ የሚያደርጉ ብዙ ሴቶች መጥተዋል አይደለም? ለምሳሌ መጠጥ ቤቶች ተከፍተዋል። እንደገና ደግሞ ካፌቴሪያ ውስጥ ብዙ ካፌቴሪያዎች ተከፍተው ለምሳሌ ሴትና ወንድ ጓደኛሞች የሆኑ ሰዎች እየሄዱ ኬክ፣ ለስላሳ የሚጠጡበት ጊዜ ተፈጥሯል። ይሄ ሁኔታ መንግስት የፈለገው ነገር ላይሆን ይችላል፣ ግን የተፈጠረው አውድ የነበረው አውድ ሰዎችን ወደዛ አይነት ሁኔታ መርቷቸዋል። እና እነዚህ ሴቶች ያሏቸው በሴቶች ዙሪያ የተካሄዱ ለውጦች በሴቶች ጥያቄ ይዘት ላይ ምን አይነት ተጽዕኖ አሳድሮ ይሆን ብሎ መጠየቅ በጣም አስፈላጊ ነው አይደለ? ምክንያቱም ሀገረ መንግስቱ ወይንም መንግስቱ የፈለገው ነገር ብቻ ሳይሆን ያልፈለገውም ነገር በጥያቄዎቹ ማንነትና ይዘት ላይ ተጽዕኖ ሊያሳድር ይችላል ብለን መገመት እንችላለን። እና በዛ ዙሪያ እንደው ምን አይነት አስተያየት አላችሁ የሚለውን እኔ እንግዲህ ብዙ ብዙ አልልም፣ ግን ቅድም ካልኩት ጋር ላገናኘው ፈለግኩኝ። አሁን የምትለውን ጥያቄ እና ለምሳሌ እንደምታስታውሱት በቀዳማዊ ኃይለሥላሴ ዘመን በአዲስ አበባ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ውስጥ የሚኒስከርት እንትን ተካሂዶ ነበር። በመቃወም ሴቶች የሚለብሱትን ከባህላቸው የመውጣት ስራ በመቃወም በዩኒቨርሲቲ ውስጥ ያውም እኮ በጣም ፕሮግረሲቭ የሆኑ ተማሪዎች ናቸው በሚባሉ የዩኒቨርሲቲ ተማሪዎች በኩል ተቃውሞ ተካሂዶባቸው ነበር። እና ምንድን ነው አሁን እንግዲህ እዚህ ላይ አንድ የሚያመጣው ነገር ምንድን ነው? ይሄ ናሽናል ካልቸር ብሔራዊ ባህል የሚባል ስራ አለ። በሀገር ግንባታ ውስጥ ትልቁ ነገር ብሔራዊ ካልቸር መፍጠር የሚባል ነገር አለ አይደለ? ናሽናል ካልቸር ፍራንስ ፋነን ጽፎበታል። እና
ይሄ ናሽናል ካልቸር ብሔራዊ ካልቸር የመፍጠር ስራ እና የሀገር ግንባታ በጣም የተገናኙ ነገሮች ናቸው እና ይሄ ናሽናል ካልቸር በመፍጠር ስራ ውስጥ አንዱ መነሳት ያለበት ጥያቄ ይሄ ናሽናል ካልቸር ምን ያህል ናሽናል ነው ነው። እንግዲህ የሃይማኖቱን የብሔረሰቡን ጥያቄዎችን እንዳለ ይዘን ግን የሴቶችን ደግሞ እናምጣ እና ሴቶቹ በዛ ናሽናል ካልቸር ብሔራዊ ካልቸር መንግስት በሚፈቅደው በፈቀደው ባለመው በተለመው መሰረት በዚህ በናሽናል ካልቸር ውስጥ የሚኖራቸው ቦታ አለ፣ የተሰጣቸው ቦታ አለ እና ከዛ ቦታ ሲወጡ ከዛ ቦታ ፈትልከው ሲወጡ እና በራሳቸው መንገድ ሲሄዱ ከመንግስት ጋር የሚጮኸው ይሄ የወንድ የሆነው ማህበረሰብ አሁን በተማሪዎች እንቅስቃሴ ጊዜ የነበረውን ሴቶቹ በመቃወም የሚኒስከርት እንቅስቃሴ በመቃወም እና አለ እና እንደዛ አይነት ተቃውሞ አለ። ምክንያቱም ለሴቷ የታየችበት መንገድ አለ። በተለይ ከሀገር ግንባታ አንጻር ሴቷ የምትታይበት መንገድ አለ እና በዛ መንገድ ከተለይ ደግሞ የኔሽኑ የሀገሩ መገለጫ ተደርጋ ስለምታይ ከዛ በወጣች ቁጥር ከተሰጣት ቦታ ከታለመላት እይታ በወጣች ቁጥር አበላሸች ነው እና ኮንታሚኔት አደረገችው ነው፣ መረዘችው፣ በከለችው ነው። ይሄ ናሽናል አይዲያ የብሔራዊ አይዲያ የሀገር ሀሳብ የሀገር አይዲያ ወይም ካልቸር የሚባለው እና ስለዚህም ከዛ ብክለት መንጻት አለባት፣ ክሊንዝ መደረግ አለባት፣ መመለስ አለባት። እና አንዳንዴ ቫይለንት ነው። አሁን ለምሳሌ በተለያየ ቦታዎች ላይ ሴቶች በተለያየ ካልቸሮች ሴቶችን ከተፈቀደላቸው ቦታ ወጣች ሲባል እስከ መግደል ድረስ ይካሄዳል አለ በተለያየ ዓለም ላይ እንሰማለን። እና ምክንያቱም ፕሪስክራይብድ የሆነ ቦታ አላት ሴቷ። ብዙ ጊዜ ግን እንዳየ ነው በሌሎች ሀገሮች የምናየው ኢትዮጵያ ውስጥ የምናየው ነገር ምንድን ነው? መንግስት ተልማል ያቅዳል፣ ያወጣል። በዚህ መንገድ ነው የምትሄዱት ብሎ ቅርጽ ያወጣል። ግን የኢትዮጵያ ታሪክ ውስጥ ዘመናዊ ታሪክን ስንመለከት አብዛኛው ነገር የሆነው ምንድን ነው? መንግስት ከተለመው ይልቅ ህዝብ በደይ ቱ ደይ በኤቭሪ ደይ በዕለት ተዕለት ህይወቱ የሰራው ነገር ነው ሆኖ የወጣው፣ እውነት ሆኖ የወጣው። ብዙ ጊዜ መላተም አለ በላይ ከላይ በሚጫነው። ብዙ ጊዜ ደግሞ ኦቶሪቴሪያን ነው ገዢ ሀሳብ ተደርጎ የሚመጣው እና ከታች ደግሞ ህዝቡ ሪያክት የሚያደርግ የሚመልስበት ወይም ደግሞ ኢኒሽቲቭ ቀዳሚነትን ወስዶ የሚሰራው ነገር ተላትመው ከዛ የሚወጣ ነገር አለ። ግን በአብዛኛው እኔ በከተሞች ጥናት ላይ ሳጠና የማየው ነገር ነው እና ለአዲስ አበባ ከተማ የወጣው ፕላን መንግስት ያወጣው ማስተር ፕላን ሳይሆን የሰራው ህዝቡ እለት ተዕለት በሚኖረው ህይወት የቀረጸው ከተማ ነው፣ ከተማው ነው የወጣው። እና አሁንም እዚህ በሴቶች ጉዳይ ላይ መንግስት የቀረጸላቸው ያስቀመጠላቸው ቦታ ቢኖርም የወጣው ግን በሴቶቹ የሚያሳየው ሙሉ ሙሉ በተግባር ላይ አልዋልም። ያ ያሰበው ነገር አልሆንም። ሴቶቹ ሬዚስት አድርገዋል፣ ተቃውመዋል። በአንድ በኩል የመቃወምም ምልክት ነው፣ ከተፈቀደው ውጭ የመውጣትም ነገር ነው። የሴቶቹ ጥያቄ መንግስት በቀደደው በፈቀደው መንገድ ባጠረው አጥር ብቻ የሚወሰንም አልነበርም። ስለዚህ እነሱ መንግስት ከፈቀደው አጥር ውጭ አስበዋል፣ መንግስት ከፈቀደላቸው መንገድ ውጭ ሄደው አድርገዋል። እና ስለዚህ ምንድነው ሙግትም ነው የምናየው። ሙግት በሁለቱ መሀል የሚካሄድ ሙግትም አድርገን ልናየው እንችላለን። ከዛ ውስጥ ነው እንግዲህ ጥያቄዎቹ የቅርጽ እየያዙ የሚወጡት። እዚህ እንደው የተነሳውንም ጉዳይ በዛ ላይ በማከልም ሆነ አሁንም ተመልሼ ወደ አውዱ ሄድና ምናልባት ቅድምም ሽሜ ሲል የነበረው አንተም ጥሩ አድርገህ የመጣኸው ስርዓተ መንግስቱ ምናልባት በዚህ መንገድ አዲስ ዜጎችን ለመስራት ቢያስብም እነዛ ዜጎች ደግሞ የራሳቸውን እጣ ፋንታ ከዓለሙ ላይ ካለው ከነባራዊ ሁኔታ ያነሳሉ። ከሚያነሱበት እንግዲህ አሁንም መልሰን አውዱን ደግሞ በሌላ አንግል ማየት ወይም በሌላ ቅርጽ ማየት ያለብን ምንም እንኳን ይሄ ታሪካዊ ድራማ በኢትዮጵያ የሚካሄድ ቢሆንም ኢትዮጵያም የዓለም አቀፍ ድራማ አካል ነች እና ያ በወቅቱ እንግዲህ ሀምሳዎቹ በተለይ ሀምሳዎቹ ላይ
በዓለም አቀፍ ደረጃ ሴቶች ምን አይነት ሴቶች ብቻም ሳይሆኑ የማህበረሰብ የተለያዩ ማህበረሰብ ክፍሎች ባለባበስ፣ በሲኒማ፣ በባህላዊ በሆን ባህላዊ ምንላቸው የሰው ልጆች መሳሪያ ከሆኑት በሙዚቃ በእንደዚህ ራሳቸውን መግለጽ የጀመሩበት በጣም ትልቅ የማህበረሰብ የመብላላት በተለይ በዚህ በክሪኤቲቪቲው በኩል በፈጠራው በኩል ያላል አንዱ አውድ እሱም ነው። ያ የባህል ቅድም ያልከው ሌላው አውድ ደግሞ በአብዛኛው ያ ለምሳሌ የራሳችንን አህጉር በተመለከተን ጊዜ አብዛኛው የአፍሪካ ሀገራት በወቅቱ በቅኝ አገዛዝ ስር ነው ያሉት። ያ ቅኝ አገዛዝ ደግሞ የራሱን ዜጎች በሆነ አይነት ያለባበስ ያኗኗር የትምህርት መንገድ እየሰደረ የነበረበት ወይንም መልኩን የዜጎቹን መልክ ምንም እንኳን ዜጋ ሙሉ ባይሆኑም ብዙ አፍሪካውያኖች የራሳቸውን ልክ አሁን እኛ ለሴቶች ተደረገ የምንለው በእኛ ሀገር ለሁሉ ዜጋ የሆነ አይነት መልክ ያለባበስ ሁኔታ የጸደቀበት ጊዜ ነው። ስለዚህ በዛ አይነት መልክ ደግሞ ሰዎች መነጋገር ወይንም መኖር የጀመሩበት ጊዜ በዚህ በባህል። ስለዚህ ይሄ የባህል አውዱ የዓለም አቀፍም ይሁን አህጉራዊ የባህል አውዱ ከነበረው የፖለቲካም የኢኮኖሚም አውድ ጋር ተሰናስሎ የሚሰጠን መልክ ነው የሆን ነው በ50ዎቹም በ60ዎቹም። ስለዚህ ያንን መልክ በምንሆን ጊዜ የምንዋሰው እኛ ጋር ካለው ከተሰጠን ህግና ስርዓት ብቻ ሳይሆን ዘመናዊ ነው ተብሎ ከተሰጠን ከሌላም ህግ ጭምር ነው። ሶ አይ ቲንክ የሰው የፈጠራ ማንነቱ በጣም ጥበቡም እዚህ ላይ ይመጣል ማለት ነው። ስለዚህ ራሳችንን ፋሽን የምናረግበት ወይንም ራሳችንን የምንሰራበት ታይተን የምንታይበት መንገድ ልምምዶቹን ከየስፍራው ይወሰዳል። ከእኛም አገር ካለው ከጥበቡ ከምኑ ባለባበስ በሌላ እንደዚህ ይመጣል። በተለይ ግን ከጣሊያን ጋር ተያይዞ ከመምጣት ጋር ተያይዞ የመጣው ያለባበሱ ብቻ ሳይሆን የሴቶች ሚና በአደባባይ ከማጀት ተነጥለው ባልም ሳይኖራቸው ራሳቸውን ማስተዳደር የሚችሉበትን መንገድ የከፈተ ጊዜ ነው የሚል ትንታኔዎች ይሰጣሉ። ምንም እንኳን እንደዛ አሁን እኛ ሴተኛ አዳሪ የምንለውን ለምሳሌ የህይወት መርህ የህይወት አካሄድ በወቅቱ እንደተፈቀደ እንደበዛ የሚል አይነት ትንታኔዎች አሉ በታሪክ ጽሁፎች ላይ። ይሄ ራሱ አንድ በባህሉ ደረጃ የመጣ የነበረ ግን የተጠናከረ እይታ ይመስለኛል በሴቶች በኩል አደባባዩን በወሰዱበት ጊዜ። ስለዚህ እነዚህ ሁሉ እየተዋዋሱ ይመስለኛል ያንን መልክ የሰጡት። ስለዚህ ትግሉም ቅድም ሽሜ እንዳለው ትግሎቹ እየተካሄዱ ቢመጡ መዋዋሱ የሚበዛበትም ጊዜ ይመስለኛል ጊዜው። አዎ ለምን ብዙ አሁንኛ ከአሁን ወደ ኋላ ስናየው የተፈቀደ ያልተፈቀደ እንለዋለን እንጂ በወቅቱ የሙከራ ጊዜ ይመስለኛል ሁሉም ጊዜ። እና ሙከራው ጥበቡንም የሚይዝ ሲኒማ ቤት ሲቻል የሚኬድበት ስለዚህ በማጀት ደግሞ እናት የሚኮንበት ልጆችን ደግሞ በሆነ መንገድ የሚያሳድጉበት ትምህርት ቤት ደግሞ የሚኬድበት። ስለዚህ እኔ የሚመስለኝ ሄደን በወቅቱ ሴቶች በአደባባይ በተለይ በከተማም የነበሩትን ምን አይነት የየቀን ኑሮ ነበራቸው ያ ስዕላዊ መግለጫ በጣም ያስፈልገናል። አይ ቲንክ ወደፊት እንደ እግዚአብሔር ፍቃድ ብዙ ፊልም ሰሪዎቻችን በዚህ መንገድ ቢሳተፉ ጥሩ ይመስለኛል። ኢማጂኔቲቭ በሆነ መንገድ ያንን ስናገኘው ነው የጥያቄውንም ሂደት በኮንክሪት በሆነ በተጨባጭ ሁኔታ ልንደርስበት ልንጠጋው የምንችል የሚመስለኝ። ለምሳሌ በ50ዎቹ የነበሩ የከተማ ሴቶች ምን አይነት የህይወት መስተጋብር ነበራቸው? በሳምንት ስንት ቀን ወደ አደባባይ ይወጣሉ? ከአደባባዮች ውስጥ የትኛውን ያዘወትራሉ? ቤተክርስቲያን ሲሄዱ ምን አይነት አለባበስ አላቸው? ወደ ምናልባት ሲኒማ መሄዱ ነበረ? ከማ ጋር ይሄዳሉ? ያገቡት ምን አይነት መስተጋብር ነበራቸው? ሌጣ የሆኑት በቤተሰቦቻቸው ስር የነበሩት ምን አይነትስ የህይወት እይታ ተሰጣቸው? ጋብቻ ብቻ ነው ወይንስ ከጋብቻ ጋር ተያይዞ ትምህርትም ነው? ይሄን የመሰሉትን ነገሮች ስናገኝ
እነዚህ ነገሮች እንደ ተሰጥኦ የተሰጣት አንድ ሴት በ1950ዎቹ በ60ዎቹ በ70ዎቹ ጠያቂ ሆና እምቢተኛ የምትሆንበትን የታሪክ አካሄድ በዚህ ጥያቄ በኩል ለማየት ለመዳሰስ በጣም ጥሩ እድል ይሰጠናል ብዬ አስባለሁ። እኔ በራሴ ይሄኛው መረጃ ብዙ የለኝም። አይ ቲንክ ሊኖረን የሚገባ ነው በይበልጥ በአብዛኛው እሱ ሲኖረን ቀደምም ያለው ሽም ያለው በጣም ትክክለኛው ነገር ይሄ በባህል በኩል በውሰትም በአዲስነትም የመጣው ነገር አዲስ ጣዕም በመስጠቱ ምክንያት አይ የኔ ትርጉም ይሄ ብቻ ሳይሆን ይሄም ነው ማለት በራሱ የትግል መንገድ ነው። ስለዚህ በዛ ትግል መንገድ ውስጥ ደግሞ ቋንቋ አድርገው ይጽፉበት የጀመሩት በኋላ ወደ 60ዎቹ ራሳቸውን መልስ እየጻፉ ራሳቸውን ብቻ ሳይሆን ሌሎቹንም ሴቶች ወክለው ጥያቄ ነው ብለው የሄዱበትን መንገድ መጀመሪያ ግን ማየት ያለብን ነገር ህይወታቸው ምን ነበር? የየለት ህይወታቸው ምንድነው? አንድ ሴት እኔ አሁን ሴት ስለሆንኩ 1950 ካለችው ሴት ጋር ምንድነው የሚያገናኘኝ? ይሄን ጥያቄ አይ ቲንክ በጣም መጠየቅ አለብን። እና ይሄ ሪዮት አለማዊው መንገድ እርግጥ የትኛውም የማህበረሰብ ጥያቄ ለምሳሌ መሬትን ጥያቄ ብንመለከት የፍትህን ጥያቄ ብንመለከት የብሔር ብሔረሰቦች ጥያቄ በሀገራችን እንኳን ብንመለከት የሌሎች ሪዮት አለምንም ተውሷል። ያንን ተውሶ በሀገር ውስጥ ያሉትን የፍትህ ጥያቄዎች የነጻነት ጥያቄዎች ሊያብራራ ሞክሯል። ስለዚህ በዚህ ምክንያት የሴቶችንም ጥያቄ ሪዮት አለሙ ከሌላ ነው ብሎ መውቀስ ተገቢ አይመስለኝ። ግን ምክንያቱም የትኛውም ጥያቄ ለምሳሌ መሬት ላራሹ ከቬትናም ጋር ግንኙነት ካለው ሴቶች በእኩልነት ትምህርት ቤት መሄድ አለባቸው የሚለው ጥያቄ ከውጭ ብቻ የመጣ ወይ ውጭ መምጣቱን እንደ ማህበረሰብ ከውጭ የመጡትን የወሰድንበትን መንገድ እንደ ማህበረሰብ መገምገም እንችላለን። ለሁሉም ጥያቄዎች ለሁሉም ላነሳናቸው የፍትህ ጥያቄዎች ስለዚህ የሴቶችም ጥያቄ እንደ አንድ የፍትህ የማህበረሰብ ጥያቄ ከወሰድነው እንደ መሬቱ ጥያቄ እንደ ብሔር ብሔረሰቡ ጥያቄ ሪዮት አለሙ ከሌላ ሆኖ ፍላጎቱ ነጻነት ይሆነ ፍላጎቱ ቀድም ያልከው እኩል ያልሆነውን እኩልነት ወደ እኩልነት የሚያስመራ ልዩነቱን ወይንም መለያየታችንን አንዱ የበላይ አንዱ የበታች ብቻ አድርጎ የሚነዳ ሳይሆን የመስተጋበር ልዩነት እንዲሆን ባደረገ መልኩ እድሎችስ ነበሩን ወይ በወቅቱ ብለን አይ ቲንክ አሁን ምናልባት ታሪኩ ላይ አውዱ ላይ ብንሆንም ያለ ነው። አውዱንም ግን ስንረዳ ምናልባት አሁን ካለን የነጻነትና አፍቆት የተነሳ እንዳናነበው አውዱን እሰጋለሁ። አንዳንድ ጊዜ ለምን ያ አውድ የከለከለን ነገር ቢኖርም ከነከልከላው መታየት አለበት። ያ የተከለከለው ነገር ወይም የተፈቀደውን ነገር ባየን ቁጥር ያደገውን ጥያቄ የማየትና የማያያዝ አቅማችን ይበለጽጋል። ያ በበለጸገ ጊዜ ደግሞ ለምን ዛሬ እንደዚህ አይነት መልክ ኖረን የሚለውን የዛሬውን መልካችንን የበለጠ ለምን እንደሆነ ደግሞ መንገዱም የጦርነት ብቻ ወይንም ጥያቄውን የትግል ስፍራ ብቻ ያለማድረግ ገና የሚቀጥልም ጥያቄ እንደሆነ ብሎ የመረዳት ግን ዛሬ ሊቻል የሚችለውን የፍትህ ነገር ለማቅረብ ሊረዳን ይችላል ብዬ አስባለሁ። ቅድም ጥሩ አድርጎ ሽመልስ እንዳልከው አይዲዮሎጂካል የሆነውን ነገር በጥንቃቄ መያዝ ቢያስፈልግም ከሌሎቹ ደግሞ የማህበረሰብ ጥያቄዎች ጋር ያለውንም ይሄ ብቸኛ ባለዕዳ አይደለም የሴቶች ጥያቄ በሪዮት ዓለም ደረጃ እሱን በጣም ጥሩ አድርገን መያዛል። ግን ያንን ደግሞ የሴቶች ጥያቄ ከውጭ ያመጣው ሪዮት ዓለም አለ ቅድም ያልከው በተማሪዎች ንቅናቄ በኩል ለምሳሌ ይሄ ከአሜሪካኖች የመጣ ነው እንደዚህ የሚል አስተያየቶች ጽሁፎች ቅድም ካልካቸው ተራማጅ ከሚባሉ ተማሪዎች በወቅቱ ይሰነዘርባቸው ነበር። ይሄ የሆነው ምናልባት እኔ ግምቴ ምንድነው ቅድም በደንብ አድርገህ ባስቀመጥከው መሰረት ሴቶች እንዲህ አይነት ባህሪ በግልም በወልም እንዲኖራቸው ይፈለጋል። ያንን ባህሪ ካፈነገጡ ሶሻል ኮንትራክቱ መልኩን ያጣል። መልኩ ካጣ የሚፈለገው የፍትህ ጥያቄ ባጭሩ ላይገኝ ይችላል። ስለዚህ መጀመሪያ እነሱን አደብ ማስያዝ ያስፈልጋል የሚል አይነት ፍላጎት ይመስላል። በዚህም ምክንያት ያለውን የኃይል አሰላለፍ ማን የማን እጣ ፈንታ ወሳኝ እንደሆነ በወቅቱ ያሳየናል ማለት ነው በተወሰነ። ስለዚህ ሪዮት ዓለሙን
ሊዋስ ይችላል የሴቶች ጥያቄ እንደ መሬት ጥያቄ እንደ ብሔር ብሔረሰብ ጥያቄ ተውሶ ፍትህን ሊያቀነቅን ይችላል፣ ፍትህን ሊፈልግ ይችላል በተለያየ ጊዜ በወቅቱ። አሁን ግን ወደ አውዱ ስንመለስ ቅድም ስሜነህ ባያመጣው ጥሩ ጥያቄ በዚህ በባህላዊ በማህበረሰባዊና ባህላዊ ህይወት ውስጥ ያለው ስፋት የሴቶችን ጥያቄ እንደ ፖለቲካ ጥያቄ ለመነሳት ያደረገው አስተዋጽኦ ይኖራል እርግጠኛ ነኝ። ግን ወደ አስተዋጽኦ ከመሄዳችን ወደ ፖለቲካ ጥያቄ ከመሄዳችን በፊት የፖለቲካ ጥያቄው ላይ ብቻ ባናተኩርና መጀመሪያ ሴቶች ምን አይነት መልክ ነበራቸው? በ50ዎቹ ምን አይነት ለምሳሌ ድምጽስ ነበራቸው ወይ? ኢማጂኔሽኑስ ነበራቸው ወይ? አሁን ለምሳሌ ብዙ አፍሪካን አገራት ነፃ የመሆን ፍላጎታቸውን ማቀንቀን የጀመሩባቸውን ጊዜያቶች ይጠቅሳሉ ራሳቸው። ስለዚህ ልክ እንደዛው የትኛውም የፖለቲካ ጥያቄ አሁን የሴቶችንም ጥያቄ ወስኖ ጨምሮ መቼ ነው ሜዲቴሽኑን ወይንም ጥሞናውን የጀመረው ብሎ ለማየት በጣም አስፈላጊ ነው ብዬ ነው የማስበው። ያንን ጥሞና ስናየው ነው የፖለቲካ ማንነቱ አንድ ማንነቱ ነው በፖለቲካ ጥያቄ በኩል መምጣቱ። ግን ከሱ የበለጠው ህይወታቸው አለ ያልተመዘገበው መልካቸውን ያላገኘ ነው። ስለዚህ አሁን ምን ይሆናል ማለት ነው ካሁን ወደ ኋላ ሄደን ሴቶችን በጥያቄ ብቻ ስናይ የሚያመጣው ተጽኖ ምንድነው? ህይወታቸው ከጥያቄ የገዘፈው ህይወታቸው ይቀጭጫል። ስለዚህ በጥያቄ ብቻ የሚሰበሰቡ ማንነቶች ይሆናሉ። እና እንደዛ እንዳይሆን የዚህ የሴቶችን ኮሌክቲቭ እንደማንኛውም የማህበረሰብ ህይወት በተብላላ በተፍታታ ሁኔታ አንድ ሴት ሳትጠይቅ ኖራ ሞታ ሊሆን ይችላል፣ ግን ህይወት ነው እሱ ሙሉ ህይወት። ስለዚህ እሱን እንዴት ነው የምናየው? ወይስ ሴትነቷ የነበረውን ጭቆና ብቻ አምጥተን ለፖለቲካ ጥያቄ መቼ እንደደረሰ ነው ምን ተነተንበት? አይ ቲንክ አሁን ጥሩ ጊዜ ይመስለኛል በሴቶች ጥያቄም ላይ ያለንን ሐሳብ ከጥያቄው ባለፈ ህይወቶች የሴቶች ህይወት ራሱ በየጊዜው በታሪክ በኩል ምን ያህል መልኩን እናቀዋለን? ጥያቄዎቹን ሰብስበን ይሆናል። ያ ህይወት ደግሞ ስፋቱን ባየነው ቁጥር የጥያቄውንም ሲግኒፊካንስ ወይንም አስፈላጊነት ለማየት በጣም ይረዳናል ብዬ አስባለሁ። ይሄ በጣም በጣም ጠቃሚ ነው። አክቹአሊ ይሄ ነገር የሚወስደን አንድ ነገር ትልቅ ማሳሰቢያ ነው የሰጠሽን ነጻነት። የሴቶች ህይወት በፖለቲካዊ፣ ኢኮኖሚያዊ፣ ባህላዊ፣ ማህበራዊ መዋቅሩ ላይ ስትራክቸሩ ላይ ምን አይነት መልክ ነበረው በዚህ ዘመን የሚለው ጥያቄ በጣም ወሳኝ ነው። ሴቶች በምን አይነት የሥራ ሁኔታ ሚና ላይ ተሰማርተው በዛ ጊዜ ተገኝተው ነበር የሚለው ነገር በጣም ወሳኝ ነው። ጥያቄዎቹን ከመረዳታችን በፊት ስለ ጥያቄዎቹ ከመጠየቃችን በፊት ያንን ሁኔታ መረዳት ያስፈልጋል። የሴቶቹን ነባራዊ ሁኔታቸውን የሚለው በጣም በጣም አይነተኛ ሶሺዮሎጂካል ማፒንግ ማለት ነው። እና ያን መልካቸውን ማለት ነው ያንን መልካቸው። ለምሳሌ አሁን እንግዲህ ነጻነትም ሽሜም እኔም ከከተማ ጥናት ጋር ግንኙነት ያለን ሰዎች ነን አይደለም? እና ሁላችሁም እንደምታውቁት በዛ ዘመን የምናውቀው አንድ ነገር ምንድን ነው? የፍልሰት ጉዳይ በጣም ከፍተኛ ነበር። በተለይም ከገጠር አካባቢ ወደ ተለያዩ የኢትዮጵያ የከተማ ቦታዎች ከፍተኛ ፍልሰት የነበረበት ሁኔታ ነው። እና ሴቶች ቅድም ነጻነት እንዳልሽው የተለየ ህይወትን ፍለጋ አይደለም የሆነ ፍላጎትን ይዘው ነው ይሰደዱ የነበሩት። እና ለምሳሌ ወደ አዲስ አበባ የሚመጡት ሴቶች እጅግ በጣም ብዙ ነበሩ። ብዙ ጊዜ እንደውም የሴቶቹ ቁጥር ከወንዶቹ ይበልጥ ነበር። ብዙ ስታቲስቲክስ አለ። ለምሳሌ በ1940ዎቹ 50ዎቹ 60ዎቹንም ጨምሮ ይህንን የሚያሳይ ብዙ መረጃ አለ። እና ምን ፈልገው ነበር እነዚህ ሰዎች የሚመጡት? ከተማ እስከደረሱ በኋላ ምን ምን አይነት ስራ ላይ ተሰማሩ? ምንድነው የገጠማቸው? የገጠማቸው እድል አለ? የገጠማቸው ተግዳሮት ምንድነው የሚለውን መረዳት
በኋላ የመጡትን በፖለቲካ ጥያቄ መልክ ነፃነት እንዳለችው የመጡትን ጥያቄዎች ለመረዳት አይነተኛ ቦታ አለው የሚለው ነገር በጣም ወሳኝ ነው። ይሄንንም ለመረዳት ሶሲዮሎጂካል ማፒንግ ያልሹ ነፂ ማህበረሰባዊ የሆነ ምንድነው ካርታ የመስራት ሁኔታ ለመረዳት አሁንም ቀደም እንዳልሽው የልቦለድ ስራዎች በተውኔት መልክ የቀረቡ ስራዎች፣ በግጥም መልክ የቀረቡ ስራዎች፣ ጋዜጦች በጣም ብዙ ነገር ይሰጡናል። ከስታቲስቲክስ ከመረጃውም ባሻገር ማለት ነውና ይሄ መጨም ግልጽ ይመስለኛል። ለምሳሌ የልምጃትን ስናነብ ይሄንን በደንብ እናገኛለን። እንደመቀች ከጎጃም እንዴት ተሰዳ አዲስ አበባ እንደመጣች ምን አይነት ስራ እንደምትሰራ፣ ሌሎች ሰዎች ደግሞ ምን አይነት ስራ፣ ሌሎች ሴቶች ደግሞ ምን አይነት ስራ እንደሚሰሩ። ለምሳሌ መጀመሪያ የምትቀመጥባቸው ሰዎች ሴት ትዝ ይሏችሁ እንደሆነ ስማቸውን አሁን ዘነጋሁት። ደመቀች መጣ የምትቀመጥባቸው ሴት ትልቅ ጠጅ ቤት ያላችሁ ሴት ናቸው። እና እዛ ውስጥ የሚሰሩ አሻሻጭ ሴተኛ ዳሪዎች አሉ። እሱ ያንን ህይወት ሳትመርጥ ተቀርና ብዙ ሰዎች መርጠውም ተገደውም ያንን ህይወት ውስጥ ይገባሉ። ብዙ ሴቶች እሷ ግን ምን ትሆናለች? እንደምታስተውሹ ነፂ ሽሜም እንደምታስተውሰው በቤት ሰራተኝነት በዛ በእንትኑ ቋንቋ በመጽሐፉ ቋንቋ ገረድነት ትገባለች። እና እንዲህ አይነቱ ነገር መረዳት እና የሷ ደግሞ ፍላጎት ምንድን ነበር? በቤት ሰራተኝነትም ደግሞ አትቀርም። በኋላ ላይ ደግሞ ፍልውሃ ውስጥ ገባና የአደባባይ ስራ ትሰራለች። ልጇን ታስተምራለች፣ ልጇ ውጭ አገር ይሄዳል። እና እንግዲህ ከነዚህ ሁሉ ፍላጎቶችና ነባራዊ ሁኔታዎች ነው ጥያቄው የሚቀዳው። እና ጥያቄው ዝም ብሎ 1960ዎቹ ላይ የመጣ ጥያቄ አይደለም እያልሽን ይመስላል። ሁኔታዎቹ ምንድን ነው? ማፑ ካርታው የተሰራለት ለጥያቄው፣ ለዚህ የፖለቲካ ጥያቄ በህብረተሰቡ አኗኗር፣ በሴቶች አኗኗር ነው የሚል ይመስላል። እና ይሄ ወደሚቀጥለው በጣም መሰረታዊ የሆነ ጉዳይ የሚመራን ይመስለኛል። ይሄ ማለት ምንድን ነው? 1960ዎቹ ብዙ ጊዜ በተለይም ደግሞ የተማሪው እንቅስቃሴ የሴቶችን የፖለቲካ ጥያቄዎች የጀመሩበት ዘመን ነው የሚል አስተያየት በየጊዜው እንሰማለን። ይህ አስተያየት ምን ያህል ትክክለኛ ነው የሚባለው አኪውሬት ነው የሚለውን ጥያቄ እንድንጠይቅ ያደርገናል። ይሄ ደግሞ የተማሪዎቹ ጥያቄ ያነሷቸው በጣም ትልልቅ አጀንዳዎች አሉ፣ የፖለቲካ አጀንዳዎች ሴቶችን በተመለከተና እነሱ አጀንዳዎች ደግሞ ምንድን ናቸው? በምን አይነት ነባራዊ ሁኔታ ላይ የተመሰረቱ ናቸው? ምን አይነት ፍላጎቶች የገፏቸው የፖለቲካ ጥያቄዎች ናቸው የሚለው ሁሉ ወደዚህ ዘመን ይወስደናል መሰለኝ። እና ወደዛ ጥያቄ መሸጋገር እንችላለን። ሽሜ፣ በዚህ ላይ የምትሰጠው አስተያየት ካለህ በጣም ደስ ይለናል። በተጠየቀው ጥያቄ ላይ ይመስለኛል እንግዲህ እና አሁን ጥሩ ቁልፍ የሆነው ጊዜ ላይ የገባን ነው። 1960ዎቹ አካባቢ የገባን ነው እና አሁንም እየሰራን የነበረው አቲንክ የዛሬ ውይይት ይመስለኝ በ60ዎቹ በተለይ በተማሪዎቹ ጊዜ ይነሱ የነበሩ ጥያቄዎች ዘር ፍለጋ ዝርያ ጂኒያሎጂ የምንለው አለ አይደለም? ወይም ሊኔጅን የመፈለግ ስራ የመቆፈር ስራ ነበርና ቅድም ስለ ታሪክ አውድ ስናወራ እንደገና ደግሞ የታሪክ አውዱ እንዴት አስፈላጊ እንደሆነ ስናወራ ዋናው ዓላማ ቅድም ለጽብስት ላይ ነበረው አንተም ያልከው እነኚህ ጥያቄዎች የተቆፈሩባቸው ህይወቶች ምን ይመስላሉ ነው። እነኚህ ጥያቄዎች ተፈልቅቀው የወጡባቸው ህይወቶች፣ የሴቶች ህይወት እንደገና ደግሞ ያ የሴቶች ህይወት የነበረበት ትልቁ ማዕቀፍ የኢትዮጵያ የባህል፣ የኢኮኖሚ፣ የፖለቲካ ህይወት ምን ይመስል ነበር የሚል ነው እና ርዕዮተ ዓለሙንም ያመጣ ነው። በተለይ ርዕዮተ ዓለም ይሄ የኢትዮጵያ ወንዳዊ የሚለው አንድሮሴንትሪክ የሚባለው
ፔትሪያርኪ የምንለው አባታዊ ወይም ወንዳ የምንለው ስርዓት ጥንታዊ የሆነው ስርዓት ተቀርቅሮ ነው ያለው በባህል ውስጥ፣ በመዋቅር ውስጥ፣ በተቋማት ውስጥ፣ በቋንቋዎቻችን ውስጥ፣ በዕለት ተዕለት ህይወቶቻችን ውስጥ አለ፣ ይንጸባርቃል። በቤተሰቦቻችን ውስጥ እናያለን። በሴት በወንድ ግንኙነት፣ በአባት በእናት ግንኙነት በየቀኑ የምናየው ነው። እና እነኛ ያ የሚቀርጽ የሚሰጠው ህይወት አለም እሱ ነው። በኋላ ደግሞ ይሄ አሁን የምንለው በተማሪዎች ጊዜ ያለው ህይወት ደግሞ ሌላ ታሪክ አለው። እና ወደዛ ለመግባት የሚያስችል ድልድይ ነው የሰራ ነው። እና በዛ ድልድይ ላይ ተረማምደን ወደ ስልሳዎቹ ዘመን እንገባለን። በደንበኛ ውይይት ይኖረናል ብዬ አስባለሁ። እሺ ነፂ። እኔም ተመሳሳይ ነው። ጥሩ ነው የመጣ ነው። በጣም ምናልባት የምጨምረው ነገር ምንድን ነው፣ ስልሳዎቹ የፖለቲካ ጥያቄ ሆነው ሲነሱ አብረው ግን ይሄንን የፖለቲካ ጥያቄ ምን በቀጥታ ግንኙነታቸውን በጥናት ባናረጋግጥም ግን የነዚህ የስልሳዎቹ የተማሪዎች ንቅናቄ ላይ የሴቶች ጥያቄ ተብሎ ፕሮናውንስ ለተደረገው ሁኔታ በፖለቲካዊ መልኩ ፖለቲካ ስላሁን በትግል ፖለቲካ ማለት ሳይሆን በአፈርማቲቭ ፖለቲክስ በኩል በዛ አይነት ንግግር ሂደቶችን ያዋጡ ብዙ ቀደምት አሉ፣ ፕሪከርሰርስ አሉ። ለምሳሌ የበጎ አድራጎት ድርጅትን ብንመለከት ቅድም ካልነው አውድ ጋር በጣም በቀጥታ ተገናኝነት ያለው በአብዛኛው በሴቶች የሚመራ የዚህ ኔሽን ሪቢልዲንግ ነው ሪኮንስትራክሽን ላይ በቀጥታ አስተዋጽኦ የነበረው ትልቅ አርካይቭም ነው። እሱ አለ አንድ ትይዩ ማለት ነው። ይሄ የፖለቲካ ጥያቄ በሚነሳ ጊዜ የቀደሙት ግን ደግሞ ትይዩ በተጓዳኝ አብረው የነበሩ ድምፆች፣ ከእነሱ ውስጥ ደግሞ የሚወጣው ድምፅ ብቻም አይደለም ፐብሊክ ፕሬዘንስ ወይንም ደግሞ የአደባባይ መገኘት እንደ ወይዘሮ ስንዱ ያሉ ሴትና ሌሎች ብዙ በወቅቱ ልዕልቶቹን ጨምሮ ማለት ነው። አደባባዩ ሁሉም በወንዶች ብቻ የነበረ አልነበረም። እና እሱ አንድ ሌላ አውድ አለ። ሌላው አውድ ደግሞ ለምሳሌ የዚህ የኢትዮጵያን ኦብዘርቨር የምንለው በሲልቪያ ፓንክረስት በኩል የነበረ አውድ አለ። አብዛኛው እሱ ንግግሩ እንግሊዘኛ ቢሆንም ጽንሰ ሀሳቡ ላይ ግን በሴቶች ላይ በጣም ትኩረት ያደረገ ስፍራ ነው። ስለዚህ ከዛ ደግሞ የሚወጣ አለ። በተለይ በኋላ ተማሪዎቹ ሴቶች እዛ ውስጥም ይወከላሉ በአንዳንድ ሁኔታ ሲጽፉ እናይበታለን እዛ ኢትዮጵያን ኦብዘርቨር ላይ። ስለዚህ በቋንቋም በኩል በሌላ አይነት በፐብሊክ ፕሬዘንስ በኩል ደግሞ እንደዛም አይነት ትይዩ በተለይ ሲልቪያ ፓንክረስት ደግሞ በዓለም አቀፍ ደረጃ በሴቶች ትግል ላይ ያላቸውንም አስተዋጽኦ በመያዝ እነዚህን ደግሞ ከዛ በቀጣይነት ደግሞ ቅድም ሽሜ እንዳለው ዋናው አንኳሩ ጊዜ የሴቶች ጥያቄ ተብሎ የፖለቲካ ጥያቄ የተነገረበት ጊዜ ደግሞ በስልሳዎቹ በተለይ በኋላ ከስልሳ አጋማሽ በኋላ የመጣው የጥያቄው መገኘት አለ። ስለዚህ ለዚህ አውድ በቂ የሆነ እንትን ያየን ይመስለኛል። አንድ ግን መጨመር የምፈልገው የኔ አውድ አሰጣጥ ላይ ምክንያት ስላለኝ ነው። ትምህርት ቤትና ቤትን የያዘ ነው። አሁን ለምሳሌ ይሄ የፖለቲካ ጥያቄ ቤትንና ትምህርት ቤትን የያዘ ነው ያልናቸው ቅድም ካልቸር ሴንተርስ አሉ እየመጡ የነበሩ። ለምንድን ነው እነዚህ ያልናቸው የበጎ አድራጎቱ የኢትዮጵያን ኦብዘርቨሩ በተማሪዎቹ በኩል የሚመጣው በኋላ ዶሚናንት ሆኖ ወይንም ዋና ሆኖ የምናየው የሴቶች ጥያቄ የተነሳበት ነገር ቤትንም ትምህርት ቤትንም መካከል የተካሄደ የፖለቲካ መስተጋብር ነው በሴቶች በኩል። በቤትና በትምህርት ቤት የምለው ለምንድን ነው? በቤት እናቶችን የሚያዩበት፣ በትምህርት ቤት ሌሎች ወንዶችም ሴቶችንም ሰዎች እያዩ የራሳቸውን ታሪካዊ ሂደት የሚለኩበት የህይወት ሂደት ነው የሴቶቹ። ስለዚህ የፖለቲካ ጥያቄ ከመሆኑ በፊት እንደዚህ አይነት መስተጋብር ያለበት ነው። ስለዚህ አብዛኛው እናቶች ሴት ልጆቻቸውንም ወንድ ልጆቻቸውንም ሲያሳድጉ ያንን እናትነት በታሪካዊ ማንነት ጭምር ማየት ይኖርብናል። ስለዚህ እናትነትስ በወቅቱ ምን አይነት መልክ ነበረው? አሁን እንኳ ባናየውም በኋላ ምን ነው ድርብ ጭቆና የሚለውን ነገር አርቲኩሌት ለማድረግ
ቤት ውስጥ ያዩት በኋላ ደግሞ በአደባባይ አርቲኩሌት ያደረጉት ነገር ግንኙነት ያለው ይመስለኛል። እና እሷንም አውድ ሳንረሳ ይዘናት ሳንረሳ ይዘን መሄድ አለብን ለማለት ነው። አመሰግናለሁ። ተመልካቾቻችን እንግዲህ በ1933 እስከ 1966 የነበረውን የሴቶች የፖለቲካ ጥያቄ የተነሳበትን አውድ የተወያየንበት ዝግጅት በዚህ ያበቃል። ግን የሚቀጥሉ ሌሎች ውይይቶች ይኖሩናል ከዚህ ጋር ተያይዘው፣ በተለይም የኢትዮጵያ ተማሪዎች እንቅስቃሴ እና ፖለቲካዊ ጥያቄዎቹ ከሴቶች ጋር የተነሱት የሚለውን ጉዳይ በሚቀጥሉት ፕሮግራሞቻችን እንወያያለን። እና ነጻነትንና ሽመልስን እዚህ ውይይት ላይ አብራችሁኝ ስለተሳተፋችሁ ከፍተኛ ምስጋና አቀርባለሁ፣ በተለይ ነጻነትን። እሺ ደህናምሹ። የሚቀጥለው ሳምንት በሰላም ይሁን።